ሰላም የቃና ዜና ቅምሻ ነው የዕለቱ ዋና ዋና ዜናዎች። ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል እየተካሄደ ስለሚገኘው ተልእኮ ማምሻውን መግለጫ ሰጡ። በመንግስት ቴሌቪዥን ጣቢያ በተላለፈው በዚህ መግለጫ ዶክተር አብይ የህወሓት ጁንታ ሲሉ በጠሩት ኃይል ላይ የተካሄደው የመጀመሪያ ዙር ኦፕሬሽን ተጠናቋል ብለዋል። የመጀመሪያው የመከላከል እቅዳችን በዚህ ሰዓት ሙሉ በሙሉ የተጠናቀቀ ሲሆን የእቅዳችንም ዋነኛ ዓላማዎች አንደኛ ጥቃቱን መክታት፣ ጠላት በሁሉም ግንባር በፈለገው አቅጣጫ ጥቃት እየሰነዘረ በህዝባችን፣ በሰራዊታችን፣ በፖሊስ ሰራዊታችንና እንዲሁም በአንዳንድ ወሳኝ መሰረተ ልማቶች ላይ የሚያደርሰውን ጥቃት መክታት ነበር። ከዚህ አንጻር ጠላት ጥቃት የሚሰነዘርባቸው አካባቢዎች የመከላከያ ኃይል በስፋት ያልነበረ ቢሆንም ከያለበት ኃይላችንን በማንቀሳቀስ ሙሉ የሎጂስቲክስ እና የሰው ኃይል አቅርቦት የጨረሰን ሲሆን የጠላትን ጉዞ ሙሉ በሙሉ ማስቆም መክታትና ተጨማሪ ጥቃት መሰንዘር ወደማይችልበት ደረጃ አድርሰነዋል። ሁለተኛው ዓላማ የመከላከያ ኃይላችን እና የፖሊስ ሰራዊት የደረሰበትን ጥቃት ተከትሎ ይህንን ኃይል የመታደግ ወሳኝ ሀገራዊ ሀብቶችና ትጥቆች የመታደግ ስራ ነበር። ከዚህ አንጻር በባድመ ግንባር፣ በጾሮና፣ በዛላምበሳ በዋና ዋና ቦታ ተሰልፎ ያሉ የሰራዊት አባላትና ትጥቆቻቸው ሙሉ በሙሉ ከጠላት ፍላጎት ውጭ እንዲሆኑ ማድረግ ተችሏል። በተለይ ጠላት ፊቱን አዙሮ ከውጭ የሚመጣ ኃይል በመከላከል ላይ የነበረ ሲሆን አሁን ሙሉ ለሙሉ ኃይሉን አጠናክሮ አስተላለፉን ቀይሮ ፊቱን አዙሮ ማንኛውም ጥቃት ለመሰንዘር ወይም ለመከላከል በሚያስችል ቁመና ላይ የሚገኝ ሲሆን ተጨማሪ ጥቃት ይደርስበታል የሚል ስጋት እንዳይኖር ማድረግ ተችሏል። ሶስተኛው ዓላማ የጠላት የማድረግ አቅምን ማዳከም ነው። የጠላት ኃይል የኢትዮጵያ ሕዝብ ከሌለው ሀብት ላይ ቀንሶ ሀገሩን ለመከላከል የገዛቸውን ዋና ዋና ትጥቆች፣ ሚሳይሎች፣ ሮኬቶች በመጠቀም ጥፋት ማካሄድ እንዳይችል አቅሙን ማዳከም ነበር። እነዚህ ሶስት ዓላማዎች ሙሉ በሙሉ የተሳኩ ሲሆን ከዚህም በተጨማሪ አንዳንድ ወሳኝ የሚባሉ አካባቢዎች በተለይ በዳንሻ ግንባር ያለውን ጠላት ሙሉ በሙሉ በመደምሰስ አካባቢውን የተቆጣጠርን ሲሆን እንዳስፈላጊነቱ ወደ ሁሉም አቅጣጫ የሚቀጥለውን እርምጃ እየወሰን ለህዝባችን የምናሳውቅ ይሆናል። ጠቅላይ ሚኒስትሩ በተመረጡ አካባቢዎች የአየር ላይ ጥቃት እየተካሄደ መሆኑን መግለጻቸውን ደግሞ ኢዜአ ዘግቧል። በትግራይ ክልል የሰሜን እዝ መከላከያ ካምፕ ላይ ጥቃት ደርሷል መባሉን ተከትሎ የኢትዮጵያ መከላከያ ኃይል በክልሉ ተልእኮ እንደተሰጠው ከተገለጸ ዛሬ ሶስተኛ ቀን አስቆጥሯል። ጠቅላይ ሚኒስትር አብይ አህመድ ማክሰኞ ማታ ለ20 ዓመታት በአካባቢው የነበረውን የሰሜን እዝ ላይ የህወሓት ኃይሎች ጥቃት ማድረሳቸውን ገልጸው የመከላከያ ኃይሉ ይህንን ለመመከት ተልእኮ ተሰጥቶት ወደ ክልሉ እንደተንቀሳቀሰ መግለጻቸው ይታወሳል። በአማራ ክልል ድንበርም ጥቃት መድረሱ ተገልጾ ነበር። ከዛ ወዲህ በክልሉ የአስቸኳይ ጊዜ አዋጅ የታወጀ ሲሆን ትላንት በህዝብ ተወካዮች ምክር ቤት ጸድቋል። ትግራይ ክልል ባለው ውጥረት ስለቆሰሉ እንዲሁም ስለሞቱ ሰዎች ቁጥር እስካሁን የወጣ አሃዛዊ መረጃ የለም። ዶክተር አብይ ዛሬ በትዊተር ገጻቸው ባሰፈሩት ጽሁፍ የፌዴራል የመከላከያ ኃይሎች በሰሜን ኢትዮጵያ የሚካሄዱት ተልእኮ ግልጽ፣ የተገደበና ግብ ያለው መሆኑን ተናግረዋል። ግቡም የህግ የበላይነትንና ህገ መንግስታዊ ስርዓቱን ለማስመለስ እንዲሁም ኢትዮጵያውያን ዜጎች ሰላማዊ ኑሮ የመኖር መብታቸውን ለመጠበቅ ነው ብለዋል። ዛሬ ጠዋት የኢትዮጵያ ሲቪል አቪዬሽን ባለስልጣን ከዛሬ ማለዳ ጀምሮ የመቀሌ፣ ሽሬ፣ አክሱምና ሁመራ ኤርፖርቶች ለማንኛውም የበረራ አገልግሎት ዝግ መሆናቸውን ገልጿል። ባለስልጣኑ ከትላንት በስቲያ ጀምሮ በሰሜን የኢትዮጵያ አየር ክልል የሚያቋርጡ የዓለም አቀፍና የሀገር ውስጥ የበረራ መስመሮች የተዘጉ መሆኑን ለሁሉም ሀገራት ማስታወቁ የሚታወስ ነው። በተጨማሪም ዛሬ የፌዴራል ፖሊስ በትግራይ ክልል የተሰጠውን ተልእኮ እያከናወነ ባለበት ወቅት የህወሓት ጽንፈኛ ቡድን በአደራጀው ኃይል ድንገተኛ ጥቃት እንደደረሰበት ኮሚሽነር እንዳሻው ጣሶ ገልጸዋል። አሁንም ቢሆን በትግራይ ጦርነት ከፍተው ባሉበት ወቅት የሀገሪቱ የተለያዩ ክልሎች በተለይም ትልልቅ ከተሞች ላይ ጥቃት ለማድረስ ያሰማሩት ኃይል መኖሩም ተረጋግጧል። ይሄ ኃይል ፖሊስ እና ሌላው የጸጥታ አካል ባረገው አጠቃላይ ስምሪት ገሚሱ ኃይል ተይዟል።
ትግራይ ክልል የስልክና የኢንተርኔት አገልግሎት በመቋረጡ ከነዋሪዎች ቀጥተኛ መረጃ ባይኖርም የህዝብ ወያኔ ሀርነት ትግራይ የፌስቡክ ገጽ ግን አሁንም መግለጫዎችን እያወጣ ነው። መግለጫዎቹ እንደባለፉት ሁለት ቀናት የክልሉ ርዕሰ መስተዳደር የሰሜን እዝ አብሮን እየሰራ ነው እንዲሁም ሙሉ የጦር መሳሪያ አለ ማለታቸውን የሚገልጹ ናቸው። የጠቅላይ ሚኒስትር ቢሮ የሰሜን እዝ ከክልሉ ጋር አብሮ እየሰራ ነው መባሉን ሐሰተኛ መረጃ ማለቱ ከሁለት ቀን በፊት ተዘግቧል። በቀጠናው ደግሞ ጎረቤት ሱዳን በከሰላ ግዛቷ በኩል ከኢትዮጵያ ጋር የሚያዋስናትን ድንበር መዝጋቷን አስታውቃለች። የከሰላ ተጠባባቂ አስተዳዳሪና የመንግስት ዋና ጸሐፊ ፋታል ራህማን አላሚን ድንበሩ የተዘጋው በትግራይ የተስተዋለውን የደህንነት ውጥረት ተከትሎ እንደሆነ መናገራቸውን የሱዳን ዜና አገልግሎት ዘግቧል። ድንበሩ ተጨማሪ መግለጫ እስከሚሰጥ ተዘግቶ እንደሚቆይም አክለዋል። አስተዳዳሪው ሁኔታውን ለመቃኘትና ከዚህ ጋር ተያይዞ አስፈላጊውን እርምጃ ለመውሰድ ከኢትዮጵያ አቅራቢያ ወደሚገኘው ዋድ አልሁሊዋህ አካባቢ እንደሚጓዙ ገልጸዋል። የሱዳን ባለስልጣናት መሳሪያ የያዘ ማንኛውም ግለሰብ ሆነ ቡድን ወደ ሱዳን እንዲገባ ፍቃድ እንደማይሰጡ አስተዳዳሪው በአጽንኦት መናገራቸውንም ዘገባው አክሏል። ወደ ሱዳን በስደት ለሚመጡ ንጹሃን ዜጎች ምላሽ በሚሰጥበት ሁኔታ ላይ ውሳኔ የሚወስን ኮሚቴ እንደሚቋቋምም አስተዳዳሪው ተናግረዋል። ቃና በጉዳዩ ላይ ከኢትዮጵያ የውጭ ጉዳይ ሚኒስቴር መረጃ ለማግኘት ያደረገው ጥረት አልተሳካም። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። በአዲስ አበባ ጥቅምት 30 ሊጀመር የነበረው መደበኛ የመማር ማስተማር ሂደት ላልተወሰነ ጊዜ ተራዘመ። የከተማዋ የትምህርት ቢሮ መደበኛ ትምህርቱን ያራዘመው ከ8ኛና 12ኛ ክፍል ውጭ ላሉ ተማሪዎች መሆኑን የአዲስ አበባ ከንቲባ ጽሕፈት ቤት ዛሬ በኢሜይል አሳውቋል። በኮቪድ-19 ቀውስ ጊዜ የትምህርት አመራርና አስተዳደር ስልት እቅድ ላይ የተቀመጡ ደረጃዎችን ማሟላት ስለሚያስፈልግ ዝግጅቶች ተሟልተው ደረጃ እስኪጠናቀቁ ትምህርት መራዘሙን ቢሮ አሳውቋል። ጥቅምት 16 መሰጠት የጀመረው የ8ኛና 12ኛ ክፍል ተፈታኞች የክለሳ ትምህርት ግን ተጠናክሮ እንደሚቀጥል ተገልጿል። በሶማሌ ክልል የቀድሞ ርዕሰ መስተዳደር አብዲ ሙሐመድ የክስ መዝገብ ላይ ቀሪ የአቃቢ ሕግ ምስክሮችን ለመስማት ለየካቲት ወር ቀጠሮ ተሰጠ። ምስክሮቹ ከየካቲት 8 እስከ 30 እንዲሰሙ በችሎት ተወስኗል። በሳምንቱ መጀመሪያ ባሉ ሁለት ቀናት አብዲ ሙሐመድን ጨምሮ 16 ተከሳሾች በፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ችሎት ቀርበው ነበር። በሁለቱ ቀናት አቃቢ ህግ አራት ምስክሮችን ያሰማ ሲሆን ቃላቸውን የሰጡት ሁሉም ምስክሮች በ2010 ዓ.ም በሶማሌ ክልል ተከስቶ በነበረው ሁከት ጋር ተያይዞ የደረሰውን ጉዳት የመሰከሩ ናቸው። የምስክር አደማመጥ ሂደቱ በተከሳሽ ጠበቆችና በአቃቢ ህግ የተቃውሞ ጥያቄ ታጀበ ነበር። አቃቢ ህግ በ2010 ዓ.ም በሶማሌ ክልል ተከስቶ ከነበረው ሁከት ጋር በተያያዘ አብዲ ሙሐመድን ጨምሮ ለጠፋው ህይወትና ለወደመው ንብረት ተጠያቂ ናቸው ያላቸውን 47 ሰዎች ላይ ጥር 21 ቀን 2011 ዓ.ም ክስ መመስረቱ ይታወሳል። በመዝገቡ ተካተው ከነበሩ ተከሳሾች የቀድሞ የክልሉ ሴቶችና ህጻናት ጉዳይ ቢሮ ኃላፊ ራህማ መሐመድ ክሳቸው ከዚህ ቀደም እንደተቋረጠ ይታወቃል። አቃቢ ህግ በመዝገቡ በአጠቃላይ 213 ምስክሮችን የሚያቀርብ ሲሆን እስካሁን 21ዱ በችሎት ቃላቸውን ሰጥተዋል። የነዳጅ ምርቶች ዝውውር ስርጭትና ግብይት ላይ ከዛሬ ጀምሮ የሚተገበር የሰዓት ገደብ ተጣለ። በዚህም መሰረት አዲስ አበባ የሚገኙ የነዳጅ ማደያዎች ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ብቻ የሚሰሩ ሲሆን በክልል የሚገኙት ደግሞ ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት ብቻ አገልግሎት ይሰጣሉ ተብሏል። የንግድና ኢንዱስትሪ ሚኒስቴር የኮሙኒኬሽን ጉዳዮች ዳይሬክተር ወንድሙ ፍላቴ የሰዓት ገደቡ የሀገሪቱን ወቅታዊ ሁኔታ ምክንያት በማድረግ የወጣ እንደሆነ አመልክተዋል። ሁኔታውን ምክንያት በማድረግ ሊከሰቱ የሚችሉ ሰው ሰራሽ የዋጋ ጭማሪ ለመቆጣጠርና ካለ አግባብ የምርት ክምችት የተነሳ እጥረት እንዳይፈጠር ለመከላከል ገደቡ መውጣቱን ዳይሬክተሩ ተናግረዋል። በአዲስ አበባ በአጠቃላይ 118 የነዳጅ ማደያ ጣቢያዎች ያሉ ሲሆን በመላ ሀገሪቱ ያሉት ማደያዎች 1000 አይሞሉ። መንግስት ለአደጋ ስጋትና ለገበያ ማረጋጋት ባወጣቸው የስንዴ ግዢ ጨረታዎች ማርቲና ማርቲንስና ሮዘንትረተር ግሎባል የተባሉት ኩባንያዎች በ117.2 ሚሊዮን ዶላር ስንዴ ለማቅረብ ተመረጡ። ከሚገዛው ስንዴ 400 ሺህ ሜትሪክ ቶኑ የንግድ ስራዎች ኮርፖሬሽን ገበያውን ለማረጋጋት የሚያውለው ነው። ለዚህ አቅርቦት የመንግስት ግዢና ንብረት ማስወገድ አገልግሎት በተደጋጋሚ የተሰረዘ ጨረታ በድጋሜ በማውጣት ባለፈው ሳምንት የዋጋ ጥሪ ከፍቶ እንደነበር ይታወሳል። በወቅቱ የጀርመኑ ሮዘንትረተርን ጨምሮ ሃይተን፣ ሃሽተን፣ ፕሮሚሲንግ ኢንተርናሽናል፣ ግሬን ኤክስፖርት፣ ኤ ፕላስ የተባሉ አቅራቢዎች የዋጋ ጥሪ ሰነዳቸውን አቅርበው ነበር።
በአጠቃላይ በ76.8 ሚሊዮን ዶላር ሰንዲው ለማቅረብ ሰነድ ያስገባው ሮዘንትረተር ዝቅተኛውን ዋጋ በመጥራት አሸናፊ ሆኖ መመረጡን አገልግሎቱ ማክሰኞ ዕለት በፌስቡክ ገጹ አስታውቋል። ከዚህ በተጨማሪም ለአደጋ ስጋትና ስራ አመራር ኮሚሽን ጥቅምት 20 በተደረገ የ200 ሺህ ሜትሪክ ቶን ሰንዴ ግዢ ጨረታ አሸናፊው የቱርኩ ማርቲና ማርቲንስ መሆኑን አገልግሎቱ ትናንት አስታውቋል። በዚህ ጨረታ አራት ድርጅቶች ናቸው የጨረታ ሰነድ ያወጡት።